በመንፈስ ቅዱስ አሐዱ አምላክ አሜን። ይህ ምናልባትም ለብዙ ኦርቶዶክሳውያን የማይታመን መረጃ ሊሆን ይችላል። ወደ ዘንዶ አስራ ማርያም እየተሰማ ያለው መረጃ ግን ብዙዎችን አስደንግጧል፣ ለማመንም አስቸግሯል። የባህታዊ ተብዮ ስውሩ ማንነት በምስሎ ድምፅ ተረጋግጦ ወደ እስር ቤትም ወርደዋል። ከነ ሶስት ሚስቶቻቸው በባህታዊ ስም የሚጠሩት ራሳቸውን መላከ ሰላም፣ አበባው ማለደነኝ የሚሉት አባት አሁን በቁጥጥር ስር ውለዋል። ሙሉ መረጃውን አብረን እንመልከት። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ባህታዊው ተብዬ መላከ ሰላም፣ አበባው ማለደ በፖሊስ ቁጥጥር ስር ይገኛሉ። ከሰላሳ ካላነሱ ግብረ አበሮቻቸው ጋር ይህም የተለያዩ ስልጠናዎችን ከፖለቲካ ጋር በተያያዘ ሲያሰለጥኑ፣ እንደዚሁ እጅግ የሚገርመው ደግሞ በቤታቸው ውስጥም በስውር ብዙ የጦር መሳሪያንም ሲያከማቹ እዛው በቦሌ አራብሳ ዘንዶ አስራ ማርያም ገዳም በመገኘቱ ነው። አሁን ላይ ስለ ሰውየው በምስሎ ድምፅ እንደደረሰን መረጃም ከሆነ ገዳሙን ሙሉ በሙሉ የሚያስተዳድሩ ገንዘቡን የሚቆጣጠሩ እርሳቸው ሆነዋል። የገዳሙ አካውንት ቁጥርን በስማቸው መሆኑን ራሳቸውም ተናግረዋል። የገዳሙ ሂሳብ ሹም ገንዘብ ያዥ ባለቤታቸው ናት። ወደ ሶስት ሚስት እንዳላቸው ይነገራል። እርሳቸውም በቪዲዮ ሚስቶች እንዳላቸው መስክረዋል። ከዚህ ጋር በተያያዘም ገዳሙን ለብቻቸው እንደተቆጣጠሩትና ስርዓተ ቤተ ክርስቲያን እየተፋለሰ እንደሆነ ማኝነታቸውን ለመስጠትና ቤቱታ ለማሰማት ወደ መዋቅሩ ጠጋ ያሉ ምዕመናንም ዛቻ እየደረሰባቸው እንደሚገኙና ምንም መልስ አለማግኘታቸውን ለኢትዮ ቤተሰብ ሚዲያ ሀሳባቸውን አቅርበዋል። ቤተ ክርስቲያኑም በብዙ ንግግራቸው የራሳቸው አድርገው ለሚናገሩት አባት መልስ ይሆን ዘንድ እውነት ግን ቤተ ክርስቲያን የግለሰቦች ናትን? እንዴትስ ይመሰረታል የሚለውን እናንሳ። ቤተ ክርስቲያን ሰማያዊት ንጽሕትና ቅድስት የክርስቶስ ማደሪያ ናት። መጽሐፍ ቅዱስ በገዛ ደሙ ያጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋ ሁሉ ተጠንቀቁ በማለት ያስጠነቅቃል። በሰው ልጅ ፈቃድና ሐሳብ ያልተሰራች እግዚአብሔር በደሙ ያጃት ቅድስት ስፍራ ናት። ቤተ ክርስቲያን በሰማይና በምድር ያለች ከሰው ልጅ ዕውቀት ፈቃድና ፍላጎት በላይ የሆነች የእግዚአብሔር ማደሪያ ናት። እግዚአብሔር የመሰረታት የቀደሳትና ያጃት ሐዋርያት ነቢያትና ቅዱሳን አቦ የሰበኳትና ያጸኗት ቤት ናት። ለሰውም በረከተ ስጋንና በረከተ ነፍስን ታድላለች። ይህን ሁሉ እያደረገች በጉዞዋ ቤተ ክርስቲያን ከፈተና ወጥታ አታውቅም። በፈተና ውስጥ ያለፈች የኖረችና ለወደፊቱም የምትኖር ቤት ናት። የቤተ ክርስቲያን ፈተና የተጀመረው በሰማይ በዓለመ መላእክት ነው። የቀደመው የመላእክት አለቃ የነበረው ሳጥናኤል አምላክነትን ሽቶ ከቅዱሳን መላእክት ጋር በመዋጋት ተሸንፏል። ወድቋል፣ ተዋርዷል፣ ቅድስናውን አጥቶም ረክሷል። ከሰማይ ከክብሩና ከስልጣኑም ተባሯል። ዛሬ ብዙዎች ቤተ ክርስቲያንን የሚዋጉት ለቅድስና ብሎ አይደለም። ዛሬ ምድራዊ ክብርን፣ ዝናንና ስልጣንን ፈልገው ወዳቸው አምላካቸው የሆኑ መናፍቃንና ጀሌዎቻቸውን ቤተ ክርስቲያንን ይፈታተኗታል። እነርሱ ይጠፋሉ እንጂ ቤተ ክርስቲያን ግን ለዘላለሙ ትኖራለች። በተለያዩ ዘመናት በቤተ ክርስቲያን ላይ ለሚነሱ ጥያቄዎች ቅዱሳን አባቶች መንፈስ ቅዱስን ኃይል አጋዥ በማድረግ መልስ ሲሰጡ ነበር፣ አሁንም ይሰጣሉ። ክርስትና እውነት ነው። ከስልጣን ከክብር ከዝና ከታላቅነትና ከታዋቂነት በላይም ነው። አባቶች በየዘመናቱ ቤተ ክርስቲያን ላይ ለሚነሱ ጥያቄዎች መልስ ሰጥተዋል። በተለያዩ ዘመናት ለተነሱት የቤተ ክርስቲያን ጥያቄዎች መልሶችም ተሰጥተዋል። ከእነዚህ መልሶች ውስጥ የኒቅያ ጉባኤ፣ ቁስጥንጥንያ ጉባኤና የኤፌሶን ጉባኤ ጉባኤያት ቀደምትና ዋና ዋና መልሶች የተሰጡባቸው ጉባኤያት ናቸው። የኒቅያ ጉባኤ በአርዮስ የክህደት የሐሰት የጥፋትና የምንፍቅና ትምህርትን መሰረት በማድረግ በኒቅያ ከተማ፣ የቁስጥንጥንያ ጉባኤ ደግሞ የመቅዶኒዎስን የስህተት ትምህርትን መሰረት በማድረግ በቁስጥንጥንያ የተሰበሰቡበት፣ የኤፌሶን ጉባኤ ደግሞ የንስጥሮስን ትምህርት ለማውገዝ በኤፌሶን ከተማ በመሰብሰብ መናፍቃንም በመለየት እምነትንም አጽንተዋል። ሐዋርያው ቅዱስ ዮሐንስ ከኛ ወገን ስላልሆኑ ከኛ ወጡ፣ ዳሩ ግን ከኛ ወገን ቢሆኑ ኖሮ ከኛ ጋር ጸንተው በኖሩ ነበር ሲል በአንደኛ ዮሐንስ ምዕራፍ 2 ከቁጥር 19 በማለት አንድነታቸውም ከክርስቲያን ወገንና ከቅዱሳን አንድነት ያለ መሆኑን ይናገራል። ቅዱሳን አባቶች በየጉባኤያቱ ላይ ለተነሱት የሐሰት ትምህርቶች መልስን ሰጥተዋል።
የስላሴን አንድነትና ሶስትነት የጌታችንን ፍጹም ሰውና ፍጹም አምላክ መሆን የመንፈስ ቅዱስን አምላክነት የእመቤታችንን ወላዲተ አምላክነት መስክረውም አስተምረዋል። ሃይማኖትንም አጽንተዋል። ልዩ ልዩ ስርዓትንም ደንግገዋል። የቤተ ክርስቲያን አንድነት የሁሉም መሆኗን ቅድስትና ንጽሕት የሆነች ስለመሆኗን በቁስጥንጥንያ ጉባኤ ላይ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን በማለት ደገኛ አባቶች ውሳኔያቸውን አጽንተዋል። ይህን ስንል ስለ ቅድስናዋ ምስክርነት ሰጡ ማለት እንጂ አስቀድማ ቅድስት አልነበረችም ማለት አይደለም። ከዚህ ላይ እኛም በወንጌል የተማርነውን ትምህርት ማስታወስ ግድ ይለናል። ሶስቱን የቤተ ክርስቲያን ምስጢራዊ ትርጓሜዎች እንመልከት። ቤተ ክርስቲያን የሚለው ስም ሶስት ምስጢራዊ ትርጓሜዎችን የያዘ ነው። እነዚህ ምንጻ ቤተ ክርስቲያን፣ የምእመናን ኅብረትና እያንዳንዱ ክርስቲያን አካል ናቸው። ቀጥለን እነዚህን በተናጠል መመልከት ተገቢ ነውና እንመልከት። በመጀመሪያም የክርስቲያን ሰውነትን እንመልከት። እያንዳንዱ ክርስቲያን ልዩና ድንቅ የእግዚአብሔር ቤተ መቅደስ ነው። ይህንንም ቅዱስ ጳውሎስ ሲያስረዳ እንዲህ ጽፎልናል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። እግዚአብሔር ቤተ መቅደስ ቅዱስ ነው፣ እናውም እናንተ ናችሁ በማለት በአንደኛ ቆሮንቶስ ምዕራፍ 3 ላይ ገልጡልናል። የእኛ በኃጢአት መቆሸሽ ስለ ቤተ ክርስቲያን አንድነትና ለክርስቲያኖች ኅብረት እንቅፋት ነውና ራስን ከኃጢአት መጠበቅና በንስሐ ሕይወት መኖር ይገባናል። ክርስቶስ ዋጋ ሊተመንለት በማይችል በደሙ ገዝቶናል። ዋጋ ተገዝቷችኋል የተባልነውም ለዚህ ነው። በሌላም በኩል ለቅዱስ ጴጥሮስ ግልገሎቼን አሰማራ፣ ጠቦቶቼንም ጠብቅ፣ በጎቼን አሰማራ ተብሎ ጥብቅ አደራ የተሰጠውም ይህንን ያመለክታል። ሁለተኛው የክርስቲያኖች አንድነት ነው። በሌላም በኩል የክርስቲያኖች አንድነት ቤተ ክርስቲያን ተብሎም ይጠራል። ይህ መንፈሳዊ ስብስብ ነው። ለመልካም ነገር፣ ለአንድነት፣ ለቅድስና ተብሎ የሚደረግ ስብስብ ነው። ስለ ቤተ ክርስቲያን አንድነት፣ ስለ ቃለ እግዚአብሔር መስፋፋት፣ ስለ ቤተ ክርስቲያን አስተዳደራዊ መዋቅር መጠናከር፣ ስለ ነፍሳት ድህነት ተብሎ የሚደረግም ስብስብ ነው። ሶስተኛው ሕንጻ ቤተ ክርስቲያን ነው። ሕንጻ ቤተ ክርስቲያን እግዚአብሔር በፈቀደ በጭቃ በጨፈቃ በአለት በገጠር በከተማ በተራራ በዋሻ በዱር በገደል ልትታነስ ትችላለች። በተለያዩ ቅዱሳን ስም ልትሰየምም ትችላለች። ዓላማዋ ግን አንድ ነው። እርሱም ሰዎች የእግዚአብሔርን ልጅነት የሚያገኙበት፣ ጸሎት የሚያደርሱበት፣ ምስጋና የሚያቀርቡበት፣ ስጋው ደሙን የሚቀበሉበት፣ በሕይወታቸው ፍጻሜም እስከ ዳግም ምጽአት ድረስ ስጋቸው የሚያርፍበት ቅዱስ ቤት ነው። ይህ ቤት የምስጋና የጸሎት የመስዋዕት ቤት ነው። ለዚህም ነው ጌታችን ቤቴ የጸሎት ቤት ይባላል በማለት የተናገረው። ቤተ ክርስቲያን በስጋውያን ሰዎች ብትገለገልም የሚጠብቋት ቅዱሳን መላእክት ናቸው። የመረጣት የሚቀድሳትና የሚያከብራት ግን እግዚአብሔር ነው። ቤተ ክርስቲያን ውስጥ አገልጋዮች ሊያጠፉ ይችላሉ። የሥነ ምግባር ጉድለትን ሊያሳዩ ይችላሉ። ይህ ግን የእነርሱ ችግር ነው እንጂ ቤተ ክርስቲያንን የሚገልጽ ጉዳይ አይደለም። ቤተ ክርስቲያን የማንንም ወገን፣ ብሔር፣ ቡድን፣ ጎሳ፣ ዘርን፣ አካባቢ፣ ክልልን አትወክልም። ቤተ ክርስቲያን የሁሉም ናትና ቤተ ክርስቲያን አንዲት ቅድስት ንጽሕትና ሐዋርያዊት ናት። ቤተ ክርስቲያን የክርስቶስ አካሉ ናት ካልን የቤተ ክርስቲያንን አንድነት ሊከፋፍሉ ሊሸረሽሩ ከሚችሉ የሥነ ምግባራዊ ተግባራትም ከመፈጸም ልንቆጠብ ይገባል። የግል ሐሳብንና ፍላጎትን የቡድን ዓላማን ለማሳካት ከተለያዩ ከቤተ ክርስቲያን መዋቅር ላይ ካሉ ግለሰቦች ጋር ያለንን ቂምና ጥላቻን እንደ ማሳያ ለማድረግ ብለን ቤተ ክርስቲያንን ከመክፈል ልንጠበቅ ይገባል። ቤቱን የመረጠው እርሱ ራሱ መሆኑን ሲናገር ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራውን ቤት ቀድሼዋለሁ፣ መርጬዋለሁ በማለት ገልጾለታል። ቅዱስ ዳዊት የእግዚአብሔርን ቤት ለመስራት ፍላጎት ቢኖረውም የእግዚአብሔር ፈቃድ ግን አልነበረም። እግዚአብሔርን ማገልገል፣ ቤቱን መጠበቅ፣ መስራት የራሳችን ምኞት ቢኖርም የእግዚአብሔር ፈቃድ ግን ያስፈልጋል። ገንዘብ ስላለን፣ ጊዜው ስለፈቀደልን ብቻ ቤቱን መስራት አይቻልም። ጊዜ፣ ጉልበት፣ ገንዘብ፣ ሀብት፣ ንብረት፣ ጥበብ፣ እውቀት የእግዚአብሔር ነውና በተሰጠን ነገር መልካም ነገርን መስራት ጥሩ ነው። ቤቱን ማስጨነቅ እግዚአብሔርን ማሳዘን ነውና ለዚህም ነው የሐዋርያት ሥራ ምዕራፍ 9 ከቁጥር 4 ላይ ሳውል ሳውል ለምን ታሳድደኛለህ የተባለው። ስለ ቤቱ አንድነት፣ ልዕልና፣ ቅድስና ስናስብ ሰዎችን እግዚአብሔርም ይደሰታሉ። ከዚህም ውጪ ቤተ ክርስቲያን ላይ ክፉ ነገር ለማድረግ ማሰብ፣ የቤተ ክርስቲያንን ንብረት ቦታ መውሰድ፣ መንጠቅን ስናስብ እግዚአብሔርም ያዝንብናል፣ ልንመለስም ይገባል። ጥፋቱም ከእኛ አልፎ ለትውልድም ሁሉ ይደርሳልና ወደ ልቦናችን እንመለስ። አንድነት የፍቅርና የቅድስና ብሎም የክርስትና መገለጫና መሰረት ነው። ልዩነት ግን የአሕዛባዊነት ምልክት ነው።
ጳውሎስ የተባሉ ሳውል ወደ ክርስትናዎቱ ከመጠራቱን በፊት የቤተ ክርስቲያን አንድነትን ለማጥፋት ከሚፋጠኑ አህዛብ ወገን ነበር። ቤተ ክርስቲያንን ማሳደድ ክርስቶስን ማሳደድ ነው። አንድነትን፣ ፍቅርን፣ ክርስትናን መጥላት፣ ማሳደድ፣ መከፋፈል የአህዛባዊነት ምልክት ነውና እግዚአብሔር ተገልጦለት ለምን ታሳድደኛለህ ብሎ ተናገረው። ሳውል ክርስቲያኖችን ለማስገደል፣ ለማሳደድና ለማሳሰር የቤተ ክርስቲያን አንድነትን፣ ህብረትን ለማፈራረስ ከባለስልጣናት ደብዳቤ የሚያጽፍ ነበር። እግዚአብሔር የፍቅር የቸርነትና የምሕረት አምላክ ነውና በፍቅር ጠራው። ንስሐም ገባ። ቤተ ክርስቲያንን ያሳድድ የነበረው ሰው ክርስቲያን ሆነ። ስለ እውነት፣ ስለ ፍቅር፣ ስለ አንድነት ተሰደደ። ከመሰደድም አልፎ ተሰቀለ። ዛሬም እርሱ ይፈጽም የነበረውን ተግባር የምትፈጽሙ ግለሰቦች ወደ ልቡናችሁ ልትመለሱ ይገባል። ጊዜውንና ሁኔታውን ተገና አድርጋችሁ ክፋትን መስራት፣ ቤተ ክርስቲያንን ማሳደድ የለባችሁም። የአንዳንድ ግለሰቦች ታሪክን በተለይ ከዚህ በፊት የነበሩ የአንዳንድ ነገስታትን፣ መንፈሳዊና ሀገራዊ መሪዎችን ጭምር ስህተታቸውን ብቻ በመፈለግ ከቤተ ክርስቲያን ጋርም በማገናኘት ቤተ ክርስቲያንን የጥፋቱ ሰለባ ማታደርጓት፣ ይህ ደግሞ ፍጹም ስህተት ነው። የግለሰቦችን ታሪክ ከቤተ ክርስቲያን ታሪክ ጋር ማያያዝም የለብንም። መላከ ምሕረት ቆሞስ አባይ ለጊዮርጊስ ተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ መንፈሳዊ ፍርድ ቤት አባል ዳኛ እንዲህ ብለዋል። ቤተ ክርስቲያን አንድነትን እያስተማረች፣ ሰላምን እየሰበከች ሁሉን ልጆቼ ብላ ይዛ እያሌ ዘመናት አሳልፋለች። አገር ወራሪ አጥፊ ሲመጣ ቤተ ክርስቲያን ከልጆቿ ጋርና ከሚመለከተው አካል ጋር ሆና ዛሬ እኛ የምንኖርባትን አገር በጸሎት በሕይወት መስዋዕትም በመክፈል ያስጠበቀች ቤተ ክርስቲያናችን ናት። ነገር ግን አሁን እየሰማን ያለነው ሂደት ፈጽሞ በቤተ ክርስቲያን ሕግና ስርዓት ተቀባይነት የሌለው ነው። ቤተ ክርስቲያናችን አንዲትና የሁሉም እናት ናት ማለታቸው ይታወሳል። በመጨረሻም እንግዲህ ውዴ ጊዜ ቲዩብ ቤተሰቦች፣ አሁን ለቤተ ክርስቲያን የግል ጥቅም አጋባሽ የሆኑ ግለሰቦች ፈተናውነውባታልና እንጠንቀቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ይከተሉት ለነበሩት ሰዎች አንድ መሰረታዊ ጥያቄ ጠይቋቸው ነበር። ምን ልታዩ መጥታችኋል የሚል። ምንም እንኳን ጌታችን የጠየቀው ስለ ዮሐንስ ቢሆንም እርሱን ስለ መከተላቸው የሚያመለክት ነው። በመጽሐፍ እንደምናነበው ጌታን ይከተል የነበረው ህዝብ ሁሉ ትክክለኛና አንድ ዓላማ ብቻ የነበረው አልነበረም። ይከተሉት የነበሩትን ሰዎች በሶስት ዋና ዋና ክፍል መመደብ ይቻላል። አንደኛ፣ ኅብስት አበርክቶ ያበላ ስለነበር ጊዜ እንጀራ ለመብላት ለወዳቸው የሚከተሉ። ሁለተኛ፣ የማስተማር ጥበቡን እውቀቱን ለማድነቅ እንዲሁም ዓለምን ሊያድን የመጣ ንጉሥ ምን አይነት እንደሚመስል መልኩን ለማየት የሚከተሉ። ሶስተኛ፣ ድውያንን ሲፈውስ፣ ለምጻሞችን ሲያነጻ፣ ሙታንን ሲያነሳ አይተው ደዌ ስጋ ብቻ ለመፈወስ የሚከተሉት ነበሩ። አራተኛም፣ ድውያንን ፈውሰ፣ ለምጻሞችን አነጻ፣ ሙታንን አነሳ፣ እንዲሁም ከተለያዩ ኃጢአትን ከሚሰሩ ጋር ይውላል ያድራል በማለት ለክስ የሚከተሉትም ነበሩ። እነዚህ ሁሉ ግን የጌታችንን የእግር መንገድ ስራዎች፣ ምድራዊ ሀብት እንጂ ዋነኛ ዓላማዎች አልነበሩም። የቃሉን ትምህርት ሰምተው ተአምራቱን አይተው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለአድኅኖተ ዓለምና ለእኛ አርአያ ምሳሌ ሊሆን በመሆኑ ከአምስቱ ገበያ ሕዝብ ግን ይህን ተረድቶ የተገኙት 120 ቤተሰብ ብቻ ናቸው። በቤተ ክርስቲያን ጉዞ ውስጥም እስከ ዛሬም ድረስ ለስጋዊ ጥቅማቸው ወይንም አድናቂና ጨብጫቢ ሆነው ብቻ ቤተ ክርስቲያን ላይ እንደ ክፉ ተባይ የተጣበቁ ግለሰቦችም ነበሩ፣ ዛሬም አሉ። እነዚህ በቤተ ክርስቲያን አገልግሎት ፍላጎታቸው ስጋዊ ጥቅማቸውን ማጋበስ ብቻ ስለሆነ ከእነርሱ ጋር የማይስማማ አባት፣ ካህን፣ ዲያቆን፣ ምእመን እንዲኖርም አይፈልጉም። ለዚህም ሲሉ የሚያሴሩት የክፋት ሴራ ባለመኖሩ ለቤተ ክርስቲያን አገልግሎት ነቀርሳዎች ሆነዋልና ዛሬም እንጠንቀቅ እንላለን። ከዚህ ጋር በተያያዘ ሰፋ ያሉ መረጃዎችን በምስል ወድምጽ ይዘን የምንመጣ ይሆናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ኢትዮ ቤተሰብና ማኅበረ ቅዱሳን።